ጤና ይስጥልኝ አትዊማን ቻይንኛን በአማርኛ እንኳን ደህና መጣችሁ። ዛሬም እንደተለመደው ቻይንኛን በአማርኛ በዚህኛው ክፍል እናያለን። ዛሬ ላይ የምናየው frequently ቻይኒስ የሚጠቀሟቸውን ቃላትን እንደዚህ ዛሬ ላይ በዝርዝሩ ቱናቸው ምን ይመስላል በምን አይነት ሁኔታ እንጠቀማለን እንደዚሁም ትርጉማቸው በቻይንኛው በአማርኛው ምን ይመስላል የሚለው እንደዚሁ በዝርዝር የምናይ ይሆናል። ስለመጣችሁ አመሰግናለሁ። ሁሌም እንደምንለው ምናልባት ለዚህ YouTube ቻናል አዲስ ከሆናችሁ ከታች የሚገኘው ሰብስክራይብ በተኑን በመጫን ቤተሰብ ሁሉ ወንድ ጊዜ አፕሎድ የማደርገው ቻይንኛን በአማርኛ ለሰኖች ሆኖ ቻይና ሀገር ለኛ ይጠቅማል ያስተምረናል ወይንም አብረን እንማማር ብዬ ያሰብኳቸው ነገሮችን በየጊዜው አፕሎድ አደርጋለሁ። እናንተ ጋር እየደረሰ ያዝናናችኋል ያስተምራችኋል እና ሰብስክራይብ አድርጋችሁ ቤተሰብ ሁኑ። አሁን ቀጥታ ወደ ዛሬው ለሰን እንሄዳለን። ሃውቡሃ ትርጉሙ ጥሩ ነው ወይስ አይደለም ማለት ነው። ሃ ማለት ጥሩ ማለት ነው። ቡሃ ጥሩ አይደለም ማለት ነው። ስለዚህ ጥሩ ነው አይደለም ለማለት ጥሩ ነው ወይስ አይደለም ብለን ለምንጠይቀው ነገር ሃውቡሃ የቻይንኛ ከዚህ በፊትም በብዙ ሌሰኖች ላይ መሰረታዊ የሆኑ ነገሮችን ተናግረናል። ለምሳሌ ስለ ቶኖች ተናግረናል። 4 ቶኖች አሉ። አራት ቶኖች አሉ። ሌሎች ደግሞ ዚሮ ቶንስ ወይንም እንደዚህ ቶን የሌላቸው ተብሎ የሚጠቀሱ አሉ። ለምሳሌ ማማ እናት ማለት ነው ማማ። ስለዚህ እዚህ ጋር ምንድነው ሃውቡሃ ማለት ሶስተኛ ቶን ነው። ሃውቡሃ ብዙ ጊዜ ቻይንኛ ላይ ችግር የሚሆነው ማለት ቃሉን አውቀን ትርጉሙን አውቀን ቶኑን አለማወቅ ነው። ብዙ ጊዜ እዚህ ቻይና ሀገር ቻይንኛውን በትክክል ሳይማሩ ወይም በትክክለኛው ለሰን ሳይማሩ ግን እንደዚሁ በልምድ የሚማሩ ሰዎች አሉ። እነዛ ብዙ ጊዜ በቶን ይቸገራሉ። ቶኑን ስለማያውቁ ብዙ ጊዜ ሌሎች ሰዎች የሚሉትን እየሰሙ ቃሉን ቢጠሩ ሌሎች ቻይናዎች ደግሞ የመረዳት ነገር ወይንም ሌላ ቻይንኛውን የሚችል ሰው ሊረዳቸው አይችልም ማለት ነው። ስለዚህ ቶን በጣም ወሳኝ ነው። ሃውቡሃ ጥሩ ነው አይደለም ወይም ጥሩ ነው ወይስ አይደለም ማለት ነው። ወጂያንሹ ሃውቡሃ እንደዚህ ብል ጥሩ ነው አይደለም ማለት ነው። ወጂያንሹ ሃውቡሃ እዚህ ጋር ማለት እዚህ ጉሮሮ ውስጥ የሚፈጠር ድምጽ ነገር አለ። እንደዚህ አይነት ነገር ይፈጠራል ማለት። ስለዚህ ቶኖቹ ላይ በጣም ፎከስ ማድረግ አለባችሁ። ወርዶቹ ደግሞ የቱ ጋር ነው የሚነበቡት? ለምሳሌ አሁን በአማርኛ ሳወራና እንደዚህ ቻይንኛው ሳወራ ሳውንድ የሚፈጠርበት ሳውንዱን ክሬት የምናደርግባቸው ፖዚሽኖች ይለያያል። ለምሳሌ ሃውቡሃ ትንሽ ናዛል ይሆናል ማለት በአፍንጫ እንትን የማለትም ነገር አለው መሰለኝ ወደዛም ይሄዳል መሰለኝ። እና ለምሳሌ ሌላም ቃል ብና ከቡከይ ይቻላል ወይስ አይደለም ማለት ነው። ይቻላል ወይስ አይቻልም ወይንም ይቻላል ወይስ አይቻልም ማለት ነው። ከቡከይ ማለት ይቻላል ማለት ነው። ከይ ይቻላል ማለት ከይ ቡከይ ከቡከይ ሶስተኛው አሁን ከቡ ማለት አራተኛ ቶን ነው። አያችሁ ቁርጥ ያደርጋል አይደል? ከይ ይቻላል ማለት ነው። ከይ ሶስቱም ማለት ሁለቱም ሶስተኛ ቶን ነው። ቡ የሚለው ደግሞ አራተኛ ቶን ነው ማለት ነው። ከቡከይ ይቻላል ወይስ አይቻልም ማለት ነው። ከቡከይ ይቻላል ወይም አይቻልም ማለት ነው። ከይ ማለት ይቻላል ማለት ነው። ቡከይ አይቻልም ማለት ነው። አይቻልም ማለት ነው። ስለዚህ እነዚህን አንድ ላይ የመጠቀም ይሄኛውን ፍሪኩዌንትሊ ነው ማለት ቻይኖች የሚጠቀሙት ቃሉን ብታውቁት በጣም ጠቃሚ ነው ማለት ነው። ዮ አለ ወይስ የለም ማለት ነው። አለ ወይስ የለም ማለት አለ ማለት ነው።
ስለዚህ ሜ የሚለው ሁለተኛ ቶን ነው ከታች ወደ ላይ ነው ቀስ እያለ የሚነሳው ማለት ነው ሜ ያ ሶስተኛ ቶን ነው ማለት ነው አንደኛው አራተኛ ቶን ማለት ነው አራተኛ ቶን ነው ሶስተኛ አያችሁ ከላይ ወደ ታች ከታች ወደ ላይ ይሆናል ማለት ሶስተኛ ቶን ነው ሁለተኛ ደግሞ እንደዚሁ ከታች ወደ ላይ ስለዚህ ሜ ያልነው ማለት ነው ዮ ሜ ዮ ሜ ዮ አያችሁ እነዚህ አሁን ይሄኛውን ቶን ብትቀይሩ ማለት ሌላ ትርጉም ነው የሚሰጠው otherwise it might be meaningless ስለዚህ ቶኖቹ ላይ በጣም ጥንቃቄ ማድረግ ይኖርብናል ማለት ነው እንደዚሁ መሰረታዊ የሆኑ ይሄ frequently የሚጠቀሟቸውን ቃላትን ደግሞ በካራክተር ደረጃ ብናቃቸው ሞር ተጠቃሚ እንሆናለን ማለት ቋንቋውን ቶሎ ለማረዳት ምክንያቱም ብዙ ለሰሎች እዚህ ላይ በዋይት ቦርድ ላይ ያሳያቸው የካራክተር አመጣጡን ትርጉሙን ራዲካል ምኑ ጋር ነው ፕሮናንሴሽኑ ምኑ ጋር ነው ለምሳሌ የሆነ ነገር ሲገባ ምን አክቲቪቲ ነው የሚያሳየው ካራክተሩን ባታቁ እንኳን ስለሚሆነው ነገር ስለተጻፈው ነገር ኢንፎርሜሽን ይሰጣቸዋል ማለት ነው ስለዚህ እዚህ ላይ በዋይት ቦርድ ላይ የሰጧቸው ሌሰኖች ወይም የሰሯቸው ሌሰኖች it was very important so ወደ ኋላ እየተመለሳችሁ እነዛን ብታዩ ሞር ትጠቀማላችሁ ብዬ አስባለሁ ማለት ቻይንኛ ቋንቋውን ለመማር የምታደርጉትን እንትኑን ማለት መንገዱን ወይም ሩቱን ያቀልላቸዋል ብዬ አስባለሁ ሽቡሽ አዎ አይደለም አዎ ማለት ነው ሽቡሽ አዎ ይሄ እዚህ ጋር የምነግራችሁ ነገር አለ ቀደም እንዳልኳችሁ ቻይንኛን በልምድ የሚማሩ ሰዎች ይሄኛውን ቃል በትክክል አይጠሩትም በተአምር ማለት ነው ኢትዮጵያ ውስጥ ሊሆን ይችላል ሌላ አፍሪካ ሀገር ሊሆን ይችላል it could be in Europe wherever it is ነገር ግን እኔ በጣም ብዙ ሰዎችን ታዝቤያለሁ ለምሳሌ ኢትዮጵያ ውስጥ ቻይንኛ በጣም የሚወራበት ቦታ ሩዋንዳ ሰፈር ነው ወይንም እዛ የቻይናዎች ገበያ ያለበት ዳይመንድ ሆቴል አካባቢ ማለት ነው እዛ ሰፈር ነው ያው ሩዋንዳ ነው የሚባለው ማለት ጀርመን ኤምባሲ ነው ጃፓን ኤምባሲ አካባቢ ማለት ነው እዛ ጋር ሄዳችሁ የሚያወሩትን ሰዎች በደንብ ብሰማቸው ይሄኛውን ቃል አይጠሩትም በተአምር ይሄኛውን ቃል የሚለውን በተአምር አይጠሩትም ምክንያቱም በልምድ ስለሚማሩ ማለት ነው ትምህርት ቤት ገብተው ወይንም ይሄ ትክክለኛው የማንደሪን ወይም ፑቶንጓ የሚለውን ስለማይማሩ በልምድ አሁን ሳውዘርን ቻይና ውስጥም ቻይንኛ ልዩነት አለ ሳውዘርን ከደቡባዊ ፓርት ቻይና የሚያወሩ ቻይንኛና ከሰሜን ፓርት የሚያወሩ ቻይንኛ ይለያያል ምክንያቱም ከደቡብ ፓርት ሌላ ካንቶኒዝ የሚባል ለምሳሌ የጓንጆ አካባቢ ያላቸው ሰዎች ታውቃለህ ካንቶኒዝ የሚባል ሌላ ቋንቋ አለ ስለዚህ እነዛ ሰዎች ማንደሪን ላይ ትንሽ ችግር አለ ፕሮናንሴሽን ላይ በጣም ችግር አለ ወደ ኖርዘርን አካባቢ ግን ስታይ ግን they speak perfect mandarin ነው የሚያወሩት they speak perfect mandarin so perfect mandarin የሚለው ነው አራተኛ ቶን ነው ግን ሌሎች ምን ይያሉ ፕሮናንስ ያደርጋሉ ብትሉ ይላሉ ማለት አራት ቁጥር ነው ስለዚህ እና በጣም ይለያያል ይሄኛውን ለምሳሌ ሶስተኛ ቶን ብታደርጉት ሌላ ነገር ነው ስለ ሞት ነው የሚያወራው ማለት መሞት ነው የሆነ ነገር መሞት ነው ወይም ሞት ነው የሚለው ማለት ነው ስለዚህ ምንድነው አዎ ማለት ነው ቦሽ አያችሁ ቁርጥ ነው የሚያደርገው ማለት ነው አራተኛ ቶን መሆኑን በዚህ ነው የምናውቀው ቦሽ ሌሎች ምን ይያሉ ይሄ በልምድ ተማሩ ያልኳቸው ሰዎች በምን ማለት እንዴት ያነባሉ ወይም እንዴት ፕሮናንስ ያደርጋሉ ብላችሁ ብትጠይቁኝ ስብስብ ምንድነው ከታዘባችሁ ማለት እንደዚህ የሚያወሩ ሰዎች በጣም ብዙ ቻይናዎችም አክቹአሊ ይሄ እንደዚህ ፕሮናንስ የሚያደርጉ አሉ እንደዚህ ቻይናዊም እንደዚህ ፕሮናንስ አደረገ ማለት it doesn't mean he is right but this is not standard Mandarin ስለዚህ ስታንዳርድ የሆነው ማንደሪኑን ለማወቅ የኛውን የፕሮናንሴሽኑን በደንብ ማወቅ ይኖርብናል ማለት ነው ከዛ ስናወራ
ምንም ችግር ሳይኖር ሰዎችን ኢምፕሬስ ታደርጋላችሁ ማለት ነው እንደዚህ ስታወሩ ኢምፕሬስ ታደርጋላችሁ ያለውን ደግሞ ይስራችሁንም ደግሞ በዛው ያቀላጥፍላችኋል ማለት ነው ሽቡሽ አዎ አይደለም ወይም አዎስ አይደለም ማለት ነው 对不对 ይሄም አንድ አይነት ነው 对 አዎ ማለት ነው ወይንም ኮሬክት ወይም ትክክል ነው ማለት ነው不对 ትክክል አይደለም ማለት ነው it's not correct ማለት ነው ትክክል አይደለም ማለት ነው 对不对 correct or not or correct or incorrect የሚለው ማለት ነው በእንግሊዘኛው 对不对 ስለዚህ ትክክል ነው ወይስ አይደለም ማለት ነው 对不对 ስለዚህ 对不对ማለት ትክክል ነው ወይስ አይደለም ማለት ስለዚህ እንደዚህ ያደረጋችሁ ማለት ቶኑን ፕራክቲስ ብታደርጉ I am sure within a short period of time you guys can master Chinese language ለኛ በጣም ከባድ አይደለም አሁን የኛ ነገር የተኛውን ቋንቋ እንደዚህ ፒክ ብታደርጉ ለመማር በጣም ከባድ ነው ማለት ከባድን ቋንቋ ይችላል ቀለል ያለው ቻይንኛውን ከበድ የሚያደርገው ምንድነው እያንዳንዱን ካራክተር መማር ነው እንጂ አንዴ ቤዚክ የሆነውን ነገር ካወቃችሁ በቃ ሪፕሬዘንት ማለት እያንዳንዱን አንድ ላይ እያያያዛችሁ ስትሉ ኮንሰፕቱ እየገባችሁ ትርጉሙን እያወቃችሁ ትሄዳላችሁ ማለት ነው it is very easy እና በቻይንኛ ጃዮ ነው የሚባለውና ጠንክሩ በርቱ እና ለዛሬ ያዘጋጀሁት ይሄንን ይመስላል በሚቀጥለው በሌላኛው እንደዚሁ ቻይንኛን በአማርኛ ላይ እንገናኛለን ምናልባት ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ከታች የሚገኘው ሰብስክራይብ በተኑን በመጫን በሰብስክራይብ አድርጋችሁ ቤተሰብ ሁኑ ሁሉ ጊዜ አፕሎድ ማድረገው ቻይንኛን በአማርኛ ትምህርቶች ሌሎች ቻይና ሀገር ማግኛቸው ኢንፎርሜሽኖች እናንተ ጋር እየደረሱ ያስተምራሉ ያዝናናሉ እስከዛው ደህና ሁኑ